it is a tragedy. አሳዛኝ ነገር ነው የደረሰብን ብዙ ነገር ወድሞብናል አሁን ማተኮር ያለብን ከእሳት የተረፈውን ነገር ሰብስበን እንዴት ማቆየት እንችላለን የሚለው ላይ ብቻ ነው. And only focus on what we can save. በደቡብ አፍሪካ ኬፕ ታውን ከተማ ቴብልበርግ በተባለ ተራራማ አካባቢ በተነሳ ሰደድ እሳት በሀገሪቱ ጥንታዊና ታሪካዊ ሰነዶችን የያዘ ዩኒቨርሲቲን ጨምሮ በርካታ ህንጻና መኖሪያ ቤቶች መውደማቸውን በዩኒቨርሲቲው ቤተመጻሕፍት ውስጥ የሚያገለግሉ አንዲት ሴት የተናገሩትን ነበር ያደመጥነው። በደቡብ አፍሪካ በኳዙናታል ክልል ፍትህ ቢሮ ሰራተኛ የሆኑ አንድ ኢትዮጵያዊ በበኩላቸው አስፈሪና አሳዛኝ ስለተባለው ቃጠሎ ይህንን ብለውናል። በተለይ ደግሞ ዩኒቨርሲቲው ኬፕ ታውን በውስጡ ያዛቸው እጅግ ዋጋቸው የማይታመን የአፍሪካ ጥናትና ምርምር ውጤት የሆኑ ትልቅ መጽሐፍቶች እና እንዲሁም የአርቲፋክት ስብስቦች የያዘ ላይብረሪ ነው። ለእሳት አደጋው በጣም ተጋላጭ የሆነበት ሁኔታ ነበር የነበረው። ጤና ይስጥልኝ አድማጮች እንደምን ዋላችሁ። ደቡብ አፍሪካ ኬፕ ታውን በሚገኘው ተራራማ አካባቢ ሚያዝያ 10 ቀን የተቀሰቀሰው ሰደድ እሳት ከሁለት ቀናት በኋላ በቁጥጥር ስር ቢውልም በ19ኛው ክፍለ ዘመን ውስጥ የተሰበሰቡ በተለይ የአፍሪካ ጥናት ተቋም ሰነዶች መውደማቸው ተነግሯል። ዶቼ ቬለ ያነጋገራቸው የኬፕ ታውን ዩኒቨርሲቲ የጃጋር ቤተመጻሕፍት ሰራተኛ እንደሚሉት ከንብረት ሀብት ጉዳቱ ይበልጥ አደጋው የፈጠረው የስነልቦና ናጫና ከፍተኛ ነው። We are concerned about the financial cost hereof. በእሳት አደጋው የወደመብን ከፍተኛ ሀብትና ንብረት እጅግ የሚያሳዝን ነው። ጥፋቱ በሚሊዮኖች ሊቆጠር እንደሚችል የምንደብቀው ነገር አይደለም። ከዛ በላይ ግን አደጋው በሰዎች ስነ ልቦና ላይ ያሳደረው ጫና ቀላል የሚባል አይደለም። ለምሳሌ በቤተ መጻሕፍት ውስጥ የነበሩትን ፖለቲካዊ ኢኮኖሚያዊ ብሎም ታሪካዊ ጠቀሜታ የነበራቸው ትልቅ ዋጋ የሚሰጣቸው ጽሑፎችና መዛግብት ሲቃጠሉ ማየት እጅግ ከባድ ነው። የደቡብ አፍሪካው ተወላጅ የዶቼ ቬለ ጋዜጠኛ ካይኔቤ እንደሚለው ደግሞ ቤተ መጻሕፍቱ የአህጉሪቱን ታሪክ የያዘ ነበር። Fire that started on Sunday carried on through the night and also Cape Town ውስጥ የታየው የእሳት ቃጠሎ በተለይ በከተማው የሚገኘውን ታዋቂና ጥንታዊ ዩኒቨርሲቲ አውድሟል። በጣም የሚያሳዝነው በዩኒቨርሲቲ ውስጥ የሚገኘውን ጃጋር የተባለውን ቤተ መጻሕፍትን ሲያወድም መመልከቱ ነው። ያሳዝናል ያልኩበት ምክንያት ጃጋር ቤተ መጻሕፍት እጅግ ጥንታዊና ታሪካዊ መጻሕፍትን ብሎም 65000 የአፍሪካ ጥናት ጥራዝ ሰነዶችን ጨምሮ የአፍሪካ የፊልም ስብስቦችን ያከማቸ ቤተ መጻሕፍት በመሆኑ ነው። እናም የቤተ መጻሕፍት በሰዓት አመድ ሲሆን ማሰቡና ማየቱ እጅግ ልብ ይሰብራል። Heartbreaking really to think about. በደቡብ አፍሪካ በኳዙናታል ክልል ፍትህ መምሪያ ቢሮ በቋንቋ ክፍል አገልግሎት ውስጥ ሰራተኛ የሆነው ኢትዮጵያዊው አቶ ኮስሞስ ገብረ ሚካኤል የኬፕ ታውኑን ሰደድ እሳት ጉዳይ ተከታትሎታል። እሳቱ የተነሳው ባለፈው ሳምንት አካባቢ ነው። እሳቱ የተነሳበት አካባቢ ሮደስ ሜሞሪያል ሳይት እና በዴቨል ፊት የሚባል ገየለማ ያለ ቦታ አለ። በዛ አካባቢ ያለው ጫካ ላይ ነው ተነሳው። በአብዛኛው ጉዳትም የደረሰበት ሮደስ ሜሞሪያል ሳይት የሚባል ነው። ሮደስ የታወቀ ሰው ነው ተለይ ለዚህ ለሳውዘርን አፍሪካ። ሮደስ በፊት ሮዴዥያ ዚምባብዌ የምትባለው በሱስን የተሰየመችው እና እዚህም ያለው የዳይመንዱ ባለቤት የነበረው የቀድሞ ቀኝ ገዢ የሮደስ ሜሞሪያል ሳይት ነው። እዛ አካባቢ የተነሳው እሳት ያው እንግዲህ ለዩኒቨርሲቲ በጣም ቅርብ ነው፣ ኬፕ ታውን ማለት ነው። እዛ አካባቢ ነው ከፍተኛው ጉዳት የደረሰው እና እሳቱን ለማጥፋት ከባድ ጥረት እንደተደረገ የሚናገረው የዶቼ ቬለ ጋዜጠኛ ካይኔቤ ቃጠሎ አካባቢው ላይ በነበረው ንፋስ ምክንያት መባባሱንና መዛመቱን ይናገራል። Then seeing the pictures of this university going up in flames, I mean ዩኒቨርሲቲው ሲቃጠል የእሳት አደጋ ተከላካዮች እሳቱን ለማጥፋት ተረባርቧል። የአካባቢው ነዋሪዎች ሰፋፊ ከሚባሉ መዋኛ ስፍራዎች ሳይቀር ውሃ እየቀዱ በጭስ ውስጥ እየከነፉ እሳቱን ለማጥፋት ሲታገሉ ማየቱ የሚገርም ትዕይንት ነበር። ከዚህ ሌላ ንፋሱ አቅጣጫውን በቀያየረ ቁጥር የእሳት ቃጠሎም አቅጣጫውን እየለዋወጠ ነበር እሳቱ የተዛመተው። በዚህ ምክንያት ነው በዩኒቨርሲቲው አቅራቢያ የሚገኘው የመኖሪያ ስፍራና
ህንጻ ይወደመው the area and threatening a whole set of other people. Yes, it is true that fires around Cape Town. እውነት ነው ኬፕ ታውን እና አካባቢው ላይ የእሳት አደጋ ሲከሰት ይህ ለመጀመሪያ ጊዜ አይደለም። በተለይ ደግሞ እንደዚህ በጣም ደረቃማና ነፋሻማ በሆነበት ወቅት እሳት አደጋ ሲከሰት ማየቱ የተለመደ ነው። ወቅቱ አሁን ዛፎች፣ አትክልቶች፣ መሬቱ፣ አፈሩ ሁሉ ሳይቀር በጣም ደረቅ የሆነበት ጊዜ ነው። የከተማዋ እሳት አደጋ ተከላካዮችም ሆኑ የበጎ ፈቃድ እሳት አጥፊ ሰራተኞቹ እሳቱን ለማጥፋት እጅግ ተረባርቧል። እሳቱን ለማጥፋት ወደ ዩኒቨርሲቲው ተጠግቶ መሰራት ነበረበት። ነገር ግን እሳቱ ሲነሳ በእለቱ ከባድ ንፋስ ይነፍስ ስለነበር ስራውን አደገኛ አድርጎት ነበር። በእውነቱ ንፋሱ ምን ያህል ከባድ እንደነበር መግለጽ ያስቸግራል። የንፋሱ ኃይል እጅግ ከባድና አንድን ሰው ይመታል ብሎም የማንከባለል ኃይል የነበረው ነበር። ቃጠሎ የደረሰበት በደቡብ አፍሪካ ኬፕ ታውን የሚገኘው ዩኒቨርሲቲ በአፍሪካ ከተመሰረቱ ቀደምት ከሚባሉት ዩኒቨርሲቲዎች መካከል አንዱ እንደሆነ የሚናገረው አቶ ኮስሞስ ገብረ ሚካኤል በዩኒቨርሲቲውና በአካባቢው ላይ በሚገኙ ትምህርት ቤቶች በእሳት ቃጠሎ ምክንያት የመማር ማስተማሩ ሂደት መስተጓጉሉን ተናግሯል። እሳቱ የተነሳው እንግዲህ ሮደስ ሜሞሪያል ሳይድ እና ዴቨልስ ፒክ የሚባል የለማ ያለ ቦታ አለ። በዛ አካባቢ ነው። እዛ አካባቢ የሚኖሩ ሰዎች አሉ ማለት ነው። እንዳልኩሽ ስቴብል ማውንቴን አካባቢ ነው፣ ጫካ አለው። በወቅቱ እንግዲህ ማለት ኬፕ ታውን ውስጥ እሳት ሲነሳ የመጀመሪያውም አይደለም፣ ወደፊትም የመጨረሻ ነው። ምክንያቱም በየአመቱ የሚከሰት ሁነት ነው። ማለት ተራሮች የሚበዙባት ከተማ ስለሆነች እንግዲህ ብዙም የአየር እንትን ባለሙያ ባልሆንም በጣም ከፍተኛ ንፋስ ያለበት ከተማ ነው። በዚህ በተለይ ነው የንፋሱ ሲዝን በሚኖርበት ሰዓት መንገድ ላይ ስትሄጂ እንኳን ከእግር ክዳ ጋር የሚያጋጭሽ አይነት ፓወርፉል ንፋስ ነው ያለው እና ያ ነፋስ የተቀጣጠለ እሳትን በአንድ ጊዜ እንደሰደድ ለማዳረስ ምንም ጊዜ የሚፈጅበት ነገር አይደለም። አካባቢ ሰዎች እንደሚሉት ከሆነ የሎ ኢንፎርስመንት አካላት እሳቱ የተነሳበት ቦታ ላይ ደርሰው ሲጠይቋቸው ማለት ኖርማሊ ከዚህ በፊት እንደሚነሳው የተነሳ እሳት እንደሆነ ሲጠይቋቸው አይ ሶስት ሰዎች ወደ ጫካው ሲገቡ እንዳዩ ተናገሩ። ከዛ በኋላ ለኢንፎርስመንት አባላቱን በማጠናከር አካባቢውን ወደ አካባቢው በሚሄድበት ሰዓት እንዲሁም የአካባቢው ነዋሪዎች ሚስተር አዚቲ ባንስ የተባሉ ግለሰብ ናቸው እንግዲህ ይህንን እሳቱን ለማንሳት መንስኤ ነው የተባለውን ሰው የሚያገኙት እና የጠይቁታል። እሱም አንተ ነው ወይ እሳቱን ያስነሳኸው ሲሉት አዎ ይልታል። የሚገርምሽ ነገር በዛው ሰዓት ደግሞ ሌላ እሳት አቀጣጥሎ እዛው ጋር የራሱን ምግብ እያበሰለ ነበረ። ያንን እሳት እሱ እንዳስነሳ ከጎን በኩል ደግሞ የራሱን ከዛ ወዲያው ያው ለኢንፎርስመንቶችን ቀርተው በቁጥጥር ስር ያውሉታል ማለት ነው። የት እንደሚኖር አድራሻውን ሲጠይቁት አድራሻ የለውም። አንዱ ሆምለስ ቤት አልባ ከሆኑ ሰዎች ውስጥ አንዱ ነው ማለት ነው። እንግዲህ ለዚህ የእሳት መንስኤ የሆነው ማለት ነው ምግቡን እያበሰለ ያያለ። ጥቁር ነው? አዎ ጥቁር ነው። እንግዲህ ትልቁ ነገር አሁን ምንድን ነው አካባቢው ላይ ትልቅ ጉዳት ያደረሰው እንዳልኩሽ እዛ ሮደስ ሜሞሪያል ሳይድ የሚባለው አካባቢ ላይ ነው። እዛው ደግሞ ሮደስ ሜሞሪያል ሬስቶራንት ፒሩም አለ። ሰዓቱ እንዳጋጣሚ ሁለት የጋስ ታንኮችን አግኝቶ ባስከተለው ፍንዳታ የደረሰው ጉዳት በጣም መጠነ ሰፊ ነው። አካባቢውን ሙሉ ለሙሉ የጦር ቀጠና በሚመስል መልኩ አውድሞታል። ምንም ሰርቫይቭ ያደረገ ነገር የለም ኢንፍራስትራክቸር። ከዛ በተጨማሪ ደግሞ ሌላ አሳዛኝ ነገር ያው አካባቢ ላይ ያለው የዋይልድ ላይፍ እንስሳት ነዋሪ እንስሳት እዛው ተቀብሶ የሞቱ የቆሰሉ አሉ። ሌላው ደስ የሚለው ነገር ግን በሰው ላይ የደረሰ ምንም አይነት ጉዳት የለም። እሳት አደጋ መከላከል ሰራተኞች በስተቀር መጠነኛ ጉዳት እነሱ ላይ ደርሶ ከዚህ ውጭ በሰው ላይ የደረሰ ምንም አይነት ነገር የለም። አቶ ኮስሞስ እሳቱ ያደረሰው ትልቁ ጉዳት ምንድን ነው? የተነገረ ነገር አለ? እሳቱ ያደረሰው ትልቁ ጉዳት አካባቢ ላይ ያለውን የመማር ማስተማር ሂደት ነው። አካባቢ ላይ እንግዲህ በዓለማችን እጅግ እውቅ የሚባለው ዩኒቨርሲቲ ኦፍ ኬፕ ታውን የሚገኝበት አካባቢ ነው። አፍሪካ ውስጥ ቀደምት የተመሰረተ ዩኒቨርሲቲ ነው። በ1829 ዓመተ ምህረት ነው የተመሰረተ ዩኒቨርሲቲ ኦፍ ኬፕ ታውን። ይህ ማለት እንግዲህ ወደ 191 ዓመት ነው የተመሰረተ አፍሪካ ውስጥ። ያው ይሄ ቀደምት ዩኒቨርሲቲ ያደርገዋል። መማር ማስተማር ሂደትም ትልቅ ቦታ የሚሰጠው ነው። እንግዲህ ተማሪዎች ካምፓሱን ወዲያውኑ ለቀው እንዲወጡ፣ ምክንያቱም አካባቢ ላይ የፈጠረው ጭስ አካባቢው ነዋሪ ጀምሮ አካባቢው ላይ ደግሞ የተወሰኑ ሀይ ስኩሎችም ነበሩ። የሀይ ስኩል ተማሪዎች ሁሉም ከአካባቢው ላይ ለቀው እንዲወጡ ተገደዋል ማለት ነው። የዩኒቨርሲቲ ኦፍ ኬፕ ታውን ተማሪዎች ደግሞ መስለኛ
በነገራችን ላይ እሳቱ ሙሉ ለሙሉ በቁጥጥር ስር ያለበት ሁኔታ ነው ያለው። ተማሪዎችም የመማር ማስተማር ሂደቱ ይቀጥላል ማለት ነው። ዩኒቨርሲቲው ላይ በተለይ ደግሞ ዩኒቨርሲቲ ኬፕ ታውን በውስጡ የያዛቸው እጅግ ባቸው የማይታመን የአፍሪካ ጥናትና ምርምር ውጤት የሆኑ ትልቅ መጽሐፍቶች እና እንዲሁም የአርቲፋክት ስብስቦች የያዘ ላይብረሪ ነው። ለእሳት አደጋ በጣም ተጋላጭ የሆነበት ሁኔታ ነበር የነበረው በወቅቱ ማለት ነው። እንግዲህ አካባቢውን ሰው ጭርሱ ምኑ ሲያባረረው እንግዲህ አሁን እዛ ያሉትን ስብስቦች ደግሞ ያንን ቦታ የመቀየር ሂደቱ በጣም ከባድ ነበረ። ቀላል አይደለም። እንደሚታየው አንድ ዩኒቨርሲቲ በውስጡ የሚይዛቸው እነዛ መጠነ ሰፊ ንብረቶች ከአንድ ቦታ ወደ ሌላ ቦታ ማዘዋወር፣ ይህንንም ደግሞ እንዲያደርጉ ያስገደዳቸው እሳቱ ብቻ ሳይሆን እሳቱን ለማጥፋት ይጠቀሙበት የነበረ ውሃ ያ ወደ ዩኒቨርሲቲው ቅጥር ግቢ ገብቶ ቤዝመንቱ ላይ በጎርፍ መልክ ገብቶ እዛ ላይብረሪ ውስጥ ያሉትን መጽሐፍና እነዚህ ስብስቦችን ጉዳት ሊያደርስ በመቻሉ ወዲያውኑ የዩኒቨርሲቲው ሰራተኞችና ሌሎችም አጋዥ ኃይሎች ያሉትን ንብረቶች ቦታ መቀየር ችለዋል ማለት ነው። የመማር ማስተማር ሂደቱ እንግዲህ እስካሁን ድረስ እንደተስተጓጎለ ነው ያለው፣ አልቀጠለም ማለት ነው። ይህንን እሳት አደጋ ተከትሎ የሀገሬው ሕዝብ ምን አለ? ሚዲያዎችስ ምን ዘገቡ? እንግዲህ የአሁኑ የሚገርምሽ ነገር ዘንድሮ እሳት አደጋ እንግዲህ ከብዙ ዓመታት ምናልባት በግማሽ ምዕተ ዓመት በላይ እንደዚህ አይነት እሳት አጋጥሟቸው አያውቅም። ምክንያቱ አሁን ለእኔ ምግልጽ አይደለም፣ ምክንያቱም በየዓመቱ የተነሳበት ቦታ ይሁን ምን ክሊር አይደለም። ግን ኬፕ ታውን ካሉት የእሳት አደጋ መከላከል ሰራተኞች አቅም በላይ በመሆኑ የሚገርምሽ ነገር ከትናንት በስቲያ እየሄድኩ ኤፍኤም ሬዲዮ ሳዳምጥ እዚህ ኳዙሉናታል አካባቢ ያሉ ጠቅላላ የእሳት አደጋ መከላከል ሰራተኞች በሙሉ ወደ ኬፕታው የሚሄዳቸውና ወደ 500 የሚሆኑ ማለት ነው። በአሁኑ ሰዓት የኳዙሉ ናታል ክልል የእሳት አደጋ ድንገት እንኳን የኬፕታውን አይነት ክስተት ቢነሳ መከላከል የማይችሉበት ሁኔታና ኢንፍራስትራክቸሩ እንደሌላቸው እየተለያዩ ማለት ይሄ የጉዳቱን መጠነ ሰፊነት ነው የሀገሪቱን ተባብረው ይህንን እሳት አደጋ ለማስወገድ የሄዱበትን መንገድ እና ሌሎች ክልሎች ላይ የፈጠረውን ተጽዕኖ ነው የሚልሽ እና ያው አዲስ ነገር አይደለም ለኬፕታውን እሳት ሲነሳ ማለት ነው። ግን የዘንድሮ መጠነ ሰፊና ያደረሰውም ጉዳት ትንሽ ከፍተኛ ነው። እንደው እዚህ ላይ መጠየቅ የምፈልገው ኬፕታውን ውስጥ ብዙ ኢትዮጵያውያን ይኖራሉ? ኢትዮጵያውያን ኬፕታውን ውስጥ አሁን ከቅርብ ዓመታት ወዲህ በጣም ቁጥራቸው ከፍተኛ እየሆነ የሚመጣው ኢትዮጵያውያን የሚኖሩበት ቦታ አብዛኞቹ ማለት ነው እዚህ ዳውንታውን ይባላል ወደ ቤልቨል የሚባል አካባቢ ነው። ይህ ደግሞ ወስት አለምቦች ነው። እዚ አካባቢ ብዙ ኢትዮጵያውያን አይኖሩም፣ ካሉም በጣም እጅግ በጣም በጣት የሚቆጠሩ ናቸው። ከዛ በተጨማሪ ተማሪዎች ግን በብዛት የኢትዮጵያ ተማሪዎች በስኮላርሽፕ በግላቸው መጥተው ዩኒቨርሲቲ ኦፍ አክቹዋሊ የኢትዮጵያ ብቻ ሳይሆን የመላው ዓለም ተማሪዎች መጥተው የሚማሩበት ቦታ ነው። ከዛ ውጭ ኢትዮጵያውያን አንድ ላይ ተሰባስበው የሚኖሩበት አካባቢ አይደለም። ጃጋር በሚባለው በኬፕታውን ዩኒቨርሲቲ ቤተ መጽሐፍት ውስጥ የሚያገለግሉት ሴት እንደሚሉት ከሆነ ጥንታዊ ጽሑፎች፣ ጥራዝ መጽሐፍት እና አንዳንድ ጥንታዊ መጽሐፍት በምድር ቤት በመቀመጣቸው ተርፈዋል። Not everything is lost. The manuscripts, a lot of the rare books and all that was in the basement, so it wasn't burnt. በቃጠሎ ሁሉም ነገር አልወደመብንም። ለምሳሌ ምድር ቤት ተቀምጠው የነበሩት ጥራዞችና የተለያዩ ጥንታዊ ጽሑፎች እሳት አልደረሰባቸውም። እነርሱን በጥንቃቄ ያወጣን ነው። ባለፈው ሳምንት በደቡብ አፍሪካ ኬፕ ታውን ቴብልበርግ በተሰኘ ተራራማ አካባቢ የተነሳው እሳት አደጋ አንድ ጎዳና ተዳዳሪ ምግብ ለማብሰል ባነደደው እሳት መሆኑ ተረጋግጧል። የደረሰው ጉዳት መጠን ደግሞ ኬፕ ታውን ባለፈው ግማሽ ምዕተ ዓመት